السلام عليكم ورحمة الله وبركاته. يا ألات وعنا وعنا زينا ورد. በህጋዊ መንገድ ተመስግበው የሚንቀሳቀሱ አንዳንድ የፖለቲካ ፓርቲዎች ወደ ጥፋት መንገድ እየመሩ እንደሆነ በቀረበ መረጃ መረጋገጥ መቻሉን የፌደራል ፖሊስ አስታወቀ። ትኩረቱን በወቅታዊና አገራዊ የጸጥታ ጉዳይ ላይ ያደረገው የፌደራልና የክልል ፖሊስ ኮሙኒኬሽን አስቸኳይ የጋራ ስብሰባ አርብ ዕለት በኢትዮጵያ ፌደራል ፖሊስ ዋና መስሪያ ቤት ቅጥር ግቢ ተካሂዷል። ኮሚሽነሮቹ አጠቃላይ በአገራዊ የጸጥታ ጉዳይ ላይ የመከሩ ሲሆን በተለይም በተለያዩ የአገራችን አካባቢዎች በሽብርተኞችና በጽንፈኞች የተጀመረውን የጸረ ሌብነት ትግል ለማደናቀፍና አገሪቱን ወደ ቀውስ ለመምራት አንዳንድ ሚዲያዎችና ሌሎች መገናኛ ዘዴዎችን በመጠቀም የመብት ጥያቄ ሽፋን በማድረግ በአንዳንድ ትምህርት ቤቶችና ዩኒቨርሲቲዎች ተማሪዎችን በማነሳሳት ሁከት ለመፍጠር እየተንቀሳቀሱ እንደሆነ በስብሰባው ላይ ተነስቷል። በህጋዊ መንገድ ተመስግበው የሚንቀሳቀሱ አንዳንድ ፖለቲካ ፓርቲዎችም ይህንን እንደሽፋን በመጠቀም ወደ ጥፋት መንገድ እየመሩ እንደሆነ በቀረበው መረጃ መረጋገጡን መቻሉንም በስብሰባው ላይ ተነግሯል። በዚህ ምክንያትም የጸጥታ ኃይሉ በተቀናጀ መልኩ የህግ የበላይነትን ለማስከበር ትኩረት ሰጥቶ እንደሚሰራ በማረጋገጥም ስብሰባው መጠናቀቁን የፌደራል ፖሊስ አስታውቋል። ከአንድ ሺህ በላይ ከስደት ተመላሽ ዜጎች ከአጋር አካላት ጋር በትብብር በማሰልጠን ቋሚ የስራ እድል እንዲፈጠርላቸው ማድረጉን የስራና ክህሎት ሚኒስቴር ገለጸ። በተለያዩ አገራት በችግር ውስጥ የነበሩ በመቶ ሺህ የሚቆጠሩ ኢትዮጵያውያን ስደተኞች ከስደት የመመለስ ስራዎችን ባለፈው ዓመት ጀምሮ ሲካሄድ መቆየቱም ይታወሳል። ይህንንም ተከትሎ መንግስት ከስደት ተመላሽ ዜጎች በሀገር ውስጥ የስራ እድል ተመቻችቶላቸው እንዲሰማሩ ባስቀመጠው አቅጣጫ መሰረት የተለያዩ ባለድርሻ ተቋማት በትብብር እየሰሩ ይገኛሉ። የስራና ክህሎት ሚኒስቴር ከጃምቦ የጽዳት አገልግሎት፣ ፈርስ ኮንሰርት እና ከአዲስ አበባ የስራና ኢንተርፕራይዝ ኢንዱስትሪ ልማት ቢሮ ጋር በመተባበር ለአንድ ሺህ ወገኖች ቋሚ ስራ እድል እንዲመቻችላቸውም አድርጓል። የስደት ተመላሽ በጽዳት አገልግሎት ስራ በቋሚነት እንዲቀጠሩ እድል የተመቻቸ ሲሆን ስራ ከመጀመራቸው በፊትም ለአንድ ሳምንት በህይወትና የስራ ክህሎት ስልጠና ወስደውም ተመርቋል። በሚኒስትሩ የስራ ስምሪት መሪ ብርሃኑ አበራ እንዳሉትም ሚኒስትሩ ከስደት ተመላሽ ዜጎችን የስራ እድል ተፈጥሮላቸው ህይወታቸውን እንዲመሩ ለማስቻል በመልሶ ማቋቋም ተግባር ላይ በትኩረት እየሰራ ነውም ብለዋል። በሐረሪ ክልል የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን የማስወጣት ስራ ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት እንደሚራዘም የክልሉ ካቢኔ ውሳኔ አሳለፈ። የሐረሪ ክልል መስተዳደር ምክር ቤት የዜጎችን ጥያቄ ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን ማስለቀቅና የመኖሪያ ቤት ኪራይን ጭማሪ ለመገደብ ደንብ ማውጣቱ ይታወሳል። በመሆኑም ዜጎችን ከተለያዩ ጫናዎች ለመከላከል ሲባል ይህ ደንብ በሚቀጥሉት 3 ወራት እንዲራዘም የክልሉ ካቢኔ ውሳኔ ማሳለፈ ለኩን የሐረሪ ክልል ኮሙኒኬሽን መረጃ ያመለክታል። በዚህም መሰረት በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ዋጋ ጭማሪ ማድረግ የተከለከለ መሆኑን የክልሉ መስተዳደር ምክር ቤት አስታውቋል። በጉራጌ ዞን ባል ሂዳያ እስላማዊ ማዕከል አማካኝነት የተገነባ መጅሊስ በትናንትናው ዕለት ተመረቀ። በመርሃ ግብሩ ላይም የፌደራልና የክልል መጅሊስ አመራሮች፣ የመንግስት ስራ ኃላፊዎች፣ ታላላቅ ዑለማዎች እንዲሁም በርካታ የአካባቢው ነዋሪዎች ተገኝተውበታል። በጉራጌ ዞን ባል ሂዳያ እስላማዊ ማዕከል አማካኝነት የተገነባው ይህ ግዙፍ ማዕከልም በውስጡ መስጂድ፣ የሴቶች መድረሳ፣ የወንዶች መድረሳ እንዲሁም የኡስታዞች መኖሪያን ጨምሮ ያካተተ የዲን ማዕከል በጉራጌ ዞን ባል ሂባ እስላማዊ ማዕከል አማካኝነት ተገንብቶ በትናንትናው ዕለት ታህሳስ 2 2015 የተመረቀ ሲሆን በተጨማሪም በቦታው ለሚገኘው አልሂዳያን እስላማዊ ዩኒቨርሲቲ የመሰረተ ድንጋይ ተቀምጧል። የአንድ ብርን ሳንቲም በሺዎች የሚቆጠሩ ገንዘብ እንገዛለን ከሚሉ አጭበርባሪዎች ህብረተሰቡ ራሱን ሊጠብቅ እንደሚገባ የኢትዮጵያ ብሔራዊ ባንክ አሳሰበ። ከሰሞኑ በተለያዩ ማህበራዊ ድረገጾች 4 የግዕዝ ፊደል ያሉትን የአንድ ብር ሳንቲም በ2000 ብር እና ከዛ በላይ እንገዛለን እያሉ ከእውነት የራቁ ሀሰተኛ ማስታወቂያዎች በስፋት ተስተውለዋል። ማስታወቂያዎቹ ህብረተሰቡን ለማጭበርበር እየተነገሩ ያሉና ከእውነት የራቁ መሆናቸውን ለኢቲቪ ያሳወቁት ብሔራዊ ባንክ ህብረተሰቡ ራሱን ከአጭበርባሪዎች ሊጠብቅ እንደሚገባም ገልጿል። የአዲስ አበባ ፖሊስ በበኩልም ድርጊቱ በህግ የሚያስጠይቅ መሆኑን አሳውቆ በዚህ ማጭበርበር ላይ እየተሳተፉ የሚገኙ ግለሰቦች ከድርጊታቸው ሊቆጠቡ እንደሚገባም አስጠንቅቀዋል።
የቤኒሻንጉል ጉል ህዝባዊ ነጻነት ንቅናቄ በሄነን ታጣቂ ቡድኑን ከቤኒሻንጉል ጉምዝ ክልል መንግስት ጋር የሰላም ስምምነት በመፈራረሙ የሰላምና የልማት ስራዎችን በጋራ ለመስራት በትናንትናው ዕለት ወደ ክልል ገብቷል። ታጣቂ ቡድኑና የቤኒሻንጉል ጉምዝ ክልል መንግስት በሱዳን ካርቱም በደረሰው የሰላም ስምምነት መሰረት ነው ቡድኑ የሰላም አማራጮችን በመከተል ወደ ክልሉ የተመለሰው። በስምምነቱ መሰረትም የቡድኑ አባላት ትጥቃቸውን ፈተው ተሐድሶ በመውሰድ በክልሉ የሰላምና የልማት ስራዎች ላይ እንደሚሰማሩ መገለጹን ተዘግቧል። የቡድኑ አባላት ከሱዳን ድንበር ሸቀሌ ወረዳ ገንገር ቀበሌ ጀምሮ ወደ ክልሉ ሲገቡ በአሶዛ ዞን የሸርቆሌ፣ የመገሌ፣ የሆሙሻና የኡራ እንዲሁም የአሶና የባምቢስ ወረዳ ነዋሪዎች አቀባበል አድርገውላቸዋል። የሰላም አማራጩን ተቀብለው ወደ ክልሉ ለገቡ የብሄነ አመራሮችና አባላት የቤኒሻንጉል ጉምዝ ለርዕሰ መስተዳደር አሻልዲ ሐሰንን ጨምሮ የክልሉ ከፍተኛ ኃላፊዎችም በትናንትናው ዕለት አቀባበል አድርገውላቸዋል። በአረብ ኤምሬትስ የተሰራው መንኮራኩር በተሳካ ሁኔታ ወደ ጨረቃ መምጠቁ ተገለጸ። የአረቡ ዓለም የመጀመሪያው የጨረቃ መንኮራኩር በትናንትናው ዕለት ጃፓን ከሚገኘው ማስወንጨፊያ ማዕከል የመጠቀች ሲሆን ይህም በተሳካ ሁኔታ መካሄዱን የኤሚሬትስ የዜና ወኪል ዘግቧል። በዚህም አረብ ኤሚሬትስ ከአሜሪካ፣ ሶቪየት ህብረትና ቻይና በመቀጠል በጨረቃ ላይ በማረፍ አራተኛዋ የዓለም ሀገር መሆን የቻለች ሲሆን ከአረብ ሀገራት ደግሞ የመጀመሪያዋ ሀገር ሆናለች። በአረብ ኤምሬትስ የተሰራው ረሺድ የሚል ስያሜ የተሰጠው መረጃ ሰብሳቢ መንኮራኩርም በጨረቃ ላይ የመጀመሪያ የሆነው የኤምሬትስ ተልእኮም ሆኗል። የሩሲያ ፕሬዝዳንት ፑቲን ከቱርክ አቻቸው ኤርዶጋን ጋር በሁለትዮሽ ግንኙነት ዙሪያ በስልክ ተወያዩ። በውይይታቸውም በሁለቱ ሀገራት ግንኙነት በተለይም በኃይል፣ በምግብ እህል አቅርቦትና ሽብርተኝነትን በጋራ በመዋጋትና በቀጠናዊ ጉዳዮች ላይ መክረዋል። እስካሁን በጋራ በተሰራ ስራም ድጋፍ ለሚያስፈልጋቸው አካላት በቱርክ እህል ማስተላለፊያ ኮሪደር በኩል ከ13 ሚሊዮን ቶን በላይ እህል ማቅረብ መቻሉንና ሌሎች የምግብ አይነቶችንም በይፋ ለማስተላለፍ መሰራት እንደሚቻልም ፕሬዝዳንት ኤርዶጋን ገልጸዋል። ጀርመን የሰራተኞች ቁጥርን ለማሳደግ ስደተኞችን እንደ አማራጭ እንደምትጠቀም ገለጸች። ጀርመን ስደተኞችን በመጠቀምም የህዝብ ብዛቷን ማሳደግ እንደምትፈልግ ገልጻለች። የጀርመን ቻንስለር ኦላፍ ሾልስ ጀርመን በቀጣዮቹ ዓመታት ህዝቧን በከፍተኛ ሁኔታ መጨመር እንደምትፈልግም ተናግረዋል። ሀገሪቱ የመንግስት የሰራተኛ እጥረትንና በጡረታ ስርዓት ላይ የሚፈጠረውን ቀውስ ለመከላከል ፍልሰትን ለማሳደግ ጥረት እያደረገች እንደሆነም ገልጸዋል። በፈረንጆቹ 2070 የሚገመተው 70% የህዝብ ቁጥር እድገትም የጀርመን ህዝብ ወደ 90 ሚሊየን ከፍ ያደርገዋልም ተብሏል።